ታሪካችን ሲጀምር መንታ ህፃናቶች ማህፀን ውስጥ ሆነው ሲንቀሳቀሱ እናያለን። ወዲያውኑም ትዕይንታችን የ17 ዓመት ታዳጊ የሆነችው ማርያም የምትባል ልጅ ትምህርት ቤት ለመሄድ ስትዘጋጅ ያሳየናል። ማርያም በጣም አይናፋርና ዝምተኛ ልጅ ናት። በጸባዩዋ ምክንያት የክፍሏ ተማሪዎች ይቀልዱባትና ያሰቃዩዋት ነበር። ከሁሉም ተማሪዎች መሃል ደግሞ ማርክ የሚባል ልጅ በጣም ያስቸግራት ነበር። ማርያ ያለቻት ጓደኛ ሊሊ ብቻ ስትሆን ብዙ ጊዜ ሊሊ በማርያ ስለምታፍርባት ከሷ ጋር ላለመታየት ሁሉ ጊዜ እንደሞከረች ነው። እነዚህ ሁሉ ተደራርበው የማርያን ህይወት ደባሪ እንዲሆን አድርገውታል። አንድ ቀን ማርያና ሊሊ የበረዶ ላይ ጨዋታ እያዩ ሳለ የሊሊ ፍቅረኛ ጓደኛዋ ሻንን ለማግኘት ብላ ጨዋታው መሃል ትገባለች። ማርያ ግን ለረጅም ጊዜ ከሻን ጋር ፍቅር ስለያዛት በሊሊና በሻን ግንኙነት በጣም ትቀናለች። ቤትም ስትሄድ ከቤተሰቦቿ ከዳንና ከኤሚ ጋር እራት መብላት ትጀምራለች። ዳን የፕላስቲክ ቀዶ ጥገና ባለሙያ ሲሆን በጣም ተቆጣጣሪና እኔ ያልኩት ካልሆነ የሚል አይነት አባት ነው። በዚህም ምክንያት ማርያ የድብርት ስሜት ስላደረባት ከሰው ጋር መቀላቀል እንዳትችል አድርጓታል። እናቷም ኤሚ ማርያ በአባቷ ጸባይ እንዳትረበሽና እንዳትሰበርባት ብትሞክርም እሷ ራሱ በባሏ ስድብና ቁጣ ምክንያት የድብርት ስሜት እንዲያድርባት አድርጓታል። በቀጣይም ኤሚ የማርያ ትምህርት ቤት በሚያዘጋጀው ዝግጅት ላይ ማርያ አንድ ይዛ የምትሄደው ወንድ መምረጥ እንዳለባት ስታወራ ሊሊ ደብሯት ወደ ክፍሏ ትሄዳለች። ወደ ክፍሏም እየሄደች ሳለ ዳለ ኤሚ በማርያ በጣም እንደሚያፍርባት ለሊሊ ሲነግራት ሰምታው ስሜቷ ተጎድቶ ስቅስቅ ብላ ታለቅሳለች። በኋላም ላይ ማርያ መንታ ህፃናቶች ያሉበት የአልትራሳውንድ ወረቀት እናትና አባቷ ክፍል ታገኛለች። እሱንም ካየች በኋላ ገላዋን ልትታጠብ ሻወር ክፍል ውስጥ እያለች የራሷን ምስል መስታወት ላይ በራሱ ሲንቀሳቀስ አይታ ተደናግጣ ከክፍሉ ሮጣ ትወጣለች። ጠዋትም ላይ ሻወር ቤት ያየችው ነገር ለአባቷ ልትነግረው ስትል ዳን ወሬዋ መሃል ገብቶ እንዴት እንደምታስጠላ ነግሯት ስሜቷን ይነከዋል። ትምህርት ቤት ውስጥም ሊሊ ከሻን ጋር ስለሆነች ማርያን ችላ ትላታለች። በአጋጣሚ ማርያ የማርክ እግር ጠልፏት መሬት ላይ ስትወድቅ ማርክ ማርያ በመውደቋ ሲስቅባት ሻንግን ሳይስቅ ያነሳታል። ማርክንም ማርያ ላይ ስለቀለደባት ሊመታው ይሞክራል። ማታም ላይ ማርያ ስሟን ከሽንት ቤት የሚጠራ ድምፅ ትሰማለች። ሽንት ቤትም ስገባ በነበረው መስታወት ውስጥ ራሷን የምትመስል ልጅ ዞራ ታያታለች። ስሟም ኤረም እንደሆነ ነግራት አንድ ላይ ከማርያ ጋር ከወልደቷ ጀምሮ እንደሆነችና የሚሰማትን መጥፎ ስሜት አጥፍታ ደስተኛ እንድትሆን እንደምታደርጋት ትነግራታለች። ትንሽም እንደወሩ ማርያ ከኤረም ጋር በደንብ ተግባብታ ትወዳታለች። ማርያም ከራሷ ምስል ጋር እያወራች እንደሆነ ቢገባትም ምንም ሳይመስላት ትውላለች። ጠዋትም ላይ ማርያ ጥሩ ስሜት ኖሯት ወደ ትምህርት ቤት ትጓዛለች። ከትምህርት ቤት መልስም አባቷ ክሊኒክ ሄዳ ከአንድ ታካሚ ጋር በጣም ሲቀራረብ ታየዋለች። ከዛም በኋላ ማርያ ከአባቷ ጋር ፊልም ለማየት ሲኒማ ቤት አብረው ይሄዳሉ። ፊልሙንም ጨርሰው ሲወጡ በር ላይ ማርክን ታየዋለች። ከአባቷ ጋርም ስለሆነች ማርክ እንደ ጓደኛ ሆኖ ሰላም ይላታል። ከጓደኞቹም ጋር ስለነበር የማርክ ድርጊት በጣም ያስቃቸዋል። ማርያ ግን ማርክ ባደረገው ነገር በጣም ይሰማታል። ዳንም ልጁ ላይ ጭቆና እየደረሰባት እንደሆነ ቢያይም ምንም ሳያደርግ ይቀራል። ወደ ቤትም እየሄዱ ሳለ ዳን ማርያን በመነጋታው ልደቷ ስለሆነ በጠዋት ወደ ክሊኒኩ እንድትመጣና ስጦታ እንደሚኖራት ይነግራታል። ማታም ላይ ማርያ ከኤረም ጋር ማውራት ይጀምራሉ። ኤረም ማርያን ከአባቷ እንድትርቅና ምንም የማይረባ ሰው እንደሆነ ትነግራታለች። ማርያ ግን ከዳን ጋር ግንኙነቷ ጥሩ ከሆነ ለልደቷ መኪና እንደሚሰጣትና ከዚህ በኋላ ማርክ ያለበት ባስ ላይ መሳፈር እንደሌለባት ትነግራታለች። ነገር ግን በመነጋታው የማርያ ሐሳብ ሳይሳካ ይቀራል። አባቷ ለልደቷ ያሰበው ነገር ስጦታ ሳይሆን አፍንጫዋ አያምርም ብሎ ስለሚያስብ እሱን ቀዶ ጥገና አካሄዱ እንደሚያስተካክልላት ይነግራታል። ማርያም አባቷ እንደዚህ ስላላት በጣም ይሰማታል። ቢሆንም ግን እሺ ብላ ወደ ቤት ትሄዳለች። ቤትም ስትመለስ ኤረም ዳን እንዳልኩሽ መጥፎ ሰው አይደለም ምን ብላ ትጠይቃታለች። በኋላ ግን የማርያ ስሜት እንዳይጎዳ ፈርታ ዳን ላይ ቀልዳ ታስቃታለች። ኤሚም ማርያ ከራሷ ጋር ስታወራ ሰምታት በጣም ትደነግጣለች። ለዳንም ማርያ ጥሩ እንዳልሆነች ስትነግረው ምንም ሳይላት እንቅልፍ መድኃኒቷን በግድ አስጦ ያስተኛታል። በቀጣይም ቀን ሊሊና ማርያ ትምህርት ቤታቸው ለሚያዘጋጀው የበረዶ ላይ ዝግጅት በረዶ ላይ ለመንሸራተት ይለማመዳሉ። ሊሊ በረዶ ላይ መንሸራተት በጣም ስለምትችል፣ ማርያ ደግሞ በተቃራኒው ምንም ባለመቻሏ ተንሸራታ ወድቃ ትጎዳለች። ሊሊ ግን ማርያ ወድቃ እንኳን ዝም ብላ ታጠገቧ ጋር በመሄድ
ከፍቅረኛዋ ላይ አይኗን እንድታነሳ ነግራት ትሄዳለች። ማታም ላይ ኤረም ሊሊ ጥሩ ጓደኛ እንዳልሆነችና ከሷ መራቅ እንዳለባት ትነግራታለች። ማሪያ ግን ሊሊ ጥሩ ሰው ናት ብላ ስትከራከር ኤረም ሊሊና ማሪያ ልጅ ይያሉ በጣም ክፉ ነገሮች እሷ ላይ ያደረገችባትን ነገሮች ያስተውሰች ትነግራታለች። በቀጣይም የኤረም የማሪያን ስቃይ እንደምታስተካክለውና የነን ለማድረግ ከርሷ ጋር ቦታ እንዲቀያየሩ ማድረግ እንደሆነ ትነግራታለች። ማርያም እሺ ብላ ቦታ ለመቀየር እጇን ከኤረም እጅ ጋር ስትገጣጠም በመሃል ኤሚ ትመጣለች። ኤሚም ለትምህርት ቤታቸው ዝግጅት ሜካፕና ልብስ ታለብሳታለች። ማርያም ሄድ ባትፈልግም ለእናቷ ብላ ለሜር ተወስናለች። እዛም ሄዳ ነገሮች ሁሉ ደባሪ ሆኖባታል። በረዶ ላይ መንሸራተት ስለማትችል ጥጓን ይዛ ትቆማለች። ነገር ግን ሻና አጠገቧ ሲመጣ በጣም ደስ ይላታል። ሻንም እንደነስ ብሏት መደነስ ይጀምራሉ። ሊሊም ከርቀት አይታቸው በጣም ትናደዳለች። ማርያም በረዶ ላይ መንሸራተት ስለማትችል በረዶ አንሸራቶ ይጥላታል። ሻን ማርያን ሊረዳት ሲል ሊሊ መታ ማርያን እንዳላየቻት አስመስላ ሻንን ታዋራዋለች። ማርያን እንደወደቀችም ማርክ መጥቶ እጁን ይሰጣታል። እሷም አምናው እጁን ይዘው ልትነሳ ስትል ማርክ ሸውዷት በረዶ ላይ የጎተተ ያሰቃያታል። ተማሪዎቹም በሙሉ መሳቅ ይጀምራሉ። ማርክም አስቆባት ከጨረሰ በኋላ ይለቃታል። እሷም ተነስታ እያለቀሰች ወደ ቤት ትሄዳለች። ቤትም ሜዳ ለኤረም የተማሪዎቹ መቀለጃ መሆን እንደሰለቻትና ከኤረም ጋር ቦታ መቀየር እንደምትፈልግ ትነግራታለች። ማርያምና ኤረምም እጃቸውን ገጥመው ይቀያየራሉ። ወዲያውኑም ኤረም የማርያም ቦታ ስትይዝ ማርያም ደግሞ የኤረምን ቦታ ትይዛለች። ሌሊትም ላይ እናቷ ኤሚ በእንቅልፍ ልቧ መጥፎ በሆነ ሁኔታ ልጅ ስትወልድ ታያለች። ይሄ ህልምም ማርያ ከተወለደች በኋላ ሁሌ የምታየው ህልም ነው። ጠዋትን ቁርስ እየበሉ ሳለ ኤሚ ማርያ ላይ ያለውን የባህሪ ለውጥ ታያለች። ሌላ ጊዜ ማርያ ቁርሷን የማትበላ ሲሆን፣ አሁን ግን የቀረበላትን ቁርስ ደስ ብሏት ትመገባለች። ኤሚም ማርያ የመጣችውን ለውጥ ተመልክታ ትገረማለች። ትምህርት ቤትም ማርያ ከሌላው ጊዜ የተለየ በራስ መተማመኗ ይጨምራል። መንገድም ላይ ማርክና ጓደኞቹን ማታ ማርያ ላይ ያደረጉትን ነገር እያስታወሱ ሲቀልዱ ማርያ ማርክ ጋር ሄዳ በጆሮውን ስሜቱን የሚቀሰቅስ ነገር ነግራው ዝም ታስብለዋለች። ሻንም አይቷት ምን ብላ ዝም እንዳስባለችው ይጠይቃታል። እሷም ማርክን ያለችውን ነገር በጆሮ ነግራው ያፍራል። ሊሊም ማታ ላይ የተፈጠረውን ነገር የቀልድ ብቻ ስለሆነ ምንም እንዳይከፋሽ ብላ ለማርያ ትነግራታለች። ኤረም ግን ስለ እሱ ቀድ ማውራት ትታ ሊሊም በረዶ ላይ መንሸራተት እንድታስለማምዳት ትጠይቃታለች። ሊሊም ማርያ ላይ ያየችው የባህሪ ለውጥ ቢገርማትም እሺ አለማምድሻለሁ ብላት የሚለማመዱበት ቦታ ይቀጣጠራሉ። ከትምህርትም በኋላ ኤረም ዳንን ለማግኘት ክሊኒክ ሄዳ ዳን እንደናፈቃትና ስላየችው ደስ እንዳላት ትነግረዋለች። ኤረምም ዳን ከብዙ ሴቶች ጋር እንደሚተኛና ይህንን ነገር ኤሚ እያወቀች ዝም እንደምትል ስለምታውቅ ኤሚ ባሏን እጅ ከፍንጅ እንድትይዘው ኤረም ዘዴ ትጠነሰሳለች። በኋላም ላይ ኤረም አውቃ በሪሰፕሽኗ ስልክ ማንም ሳያያት የዳንን ቅምጥ ጋር ደውላ አንድ ሰዓት ላይ ወደ ክሊኒኩ እንድትመጣና እናቷንም በተመሳሳይ ሰዓት አንድ ሰዓት ከዳን ጋር ቀጠሮ እንዳላት ትነግራታለች። የቀጠሮም ሰዓት ደርሶ ኤሚና የዳን ቅምጥ ሊፍት ውስጥ ይገናኛሉ። ኤሚም የዳን ቅምጥ እንደሆነች በራሷ መንገድ አረጋግጣ ተናዳ ወደ ቤቷ ትመለሳለች። ማታም ላይ ኤረም አውቃ ኤሚን ዳን የት እንዳለ ታውቂያለሽ ትላታለች። ኤሚም ከሌላ ሴት ጋር እንደሆነ ብታውቅም ለኤረም ግን ስራ በዝቶበት እየሰራ ነው ብላ ተዋሻታለች። ኤረምም ኤሚን ከሌላ ሴት ጋር እንደሆነ እያወቅሽ ለምን ተዋሽለታለች ትላታለች። ኤሚም ኤረም ባለችው ነገር ተናዳ በጥፊ ትመታታለች። ከዛም ኤሚ ልጇን በመምታቷ ተሰምቷት ወዲያውን ይቅርታ ጠይቃታለች። ኤረምም በእናቷ ብትመታም ሐሳቧ ስለተሳካ ግን ደስ ብሏት ወደ ክፍሏ ትሄዳለች። ማርያም ኤረም እናቷ እንደዛ ስለተናገረቻት በጣም ተናዳ ነበር። ኤረምም ማርያ ድፍረት አንሷት ከዚህ በፊት ማድረግ ያለባት ነገር እንደሆነ ትነግራታለች። ማርያም ከኤረም ጋር ግን ቦታ መለወጥ የለብኝም ብላ ታስባለች። ትምህርት ቤት ውስጥም ኤረም ማርክን ሻወር ቤት እንዲመጣ አድርገው እግሩን በብረት ትመታዋለች። ወድቆም ሳለ ከዚህ በኋላ እኔን የምታስቸግረኝ ከሆነ እገልካለሁ ብላ አስፈራርታው ከሻወር ቤቱ ትወጣለች። በቀጣይም ሊሊና ኤረም በረዶ ላይ ለመንሸራተት ቀጠሮ ስለያዙ አንድ ላይ ተያይዘው በረዶ ያለበት ቦታ ጋር ይሄዳሉ። አሁን ግን ኤረም በረዶ ላይ መንሸራተት በጣም ጎበዝ ስለሆነች ሊሊ በጣም ትገረማለች። ሊሊ ማድረግ የማትችላቸውን ነገሮችም ራሱ ኤረም ማድረግ እስከምትችል ደርሳለች። ኤረም
አላማዋ ሌላ ስለነበር ወደ ሊሊ መጠጋት ጀምራለች። ሊሊም ፈርታ ከኤረም ለመራክ ትሮጣለች። ስትሮጥም በረዶን ሽሮቷት ከጠርዝ ጋር ተጋጭታ ወዲያውኑ ትሞታለች። ኤረምም እያለቀሰች እንደሆነ አስመስላ ፖሊስ ጋር ትደውላለች። ማርያምም ኤረም ሊሊን ያደረገቻት ነገር አናዷት ትናገራታለች። ኤረምም ሊሊ መጀመሪያውንም መሞት የሚገባት ሰው ስለሆነች እንደውም ከሷ የነሰው ስለገላገልኩሽ ማመስገን አለብሽ ትላታለች። ማርያም ከዚህ በላይ ውጪ ከዋልሽ ሌሎች መጥፎ ነገሮችን ማድረግሽ ስለማይቀር ቦታ ቀይሪን ስትላት፣ ኤረም እንቢ በማለት ገና ብዙ የማስተካከለው ነገር አለ ትላታለች። ከሊሊ ቀብር ስነ ስርዓትም በኋላ ኤረም በጓደኛዋ ሞት ያዘነች አስመስላ ሻን ቤት ትሄዳለች። እዛም ሻን ሳይፈልግ ሌላ አይነት ስሜት ውስጥ እንዲገባ ታደርገውና አንድ ላይ ይተኛሉ። ማታም ላይ ኤረም እና ዳን የአባትና ልጅ ጊዜ ለማሳለፍ ራት እየበሉ ነበር። ኤረምም ያዘዘችው ምግብ ሲመጣ አውቃ የሚያስጠላ አበላል ዳን ፊት ትበላለች። ዳንም እንድታቆም ሲነግራት የባሰ እግሯን ጠረጴዛው ላይ አድርጋ የበለጠ ታናደዋለች። እሱም ስነ ስርዓት እንድትይዝና በትክክል እንድትበላ ነግሯት በስነ ስርዓት መብላት ትጀምራለች። ኤረም ከሻን ጋር ያላትን ግንኙነት ስላጠነከረችው በተለያዩ ጊዜያት ከትምህርት ቤት እየፎረፉ ወደ ቤት ይሄዳሉ። እዛም ኤሚ አይታቸው ግንኙነታቸው ደስ እንዳላላት ለኤረም ትነግራታለች። ኤረምም እናቷን ዝም በይ ብላት ወደ ክፍሏ ሻንን ይዘው ትሄዳለች። በመነጋታውም ኤረምና ሻን ትምህርት ቤት ሲሄዱ ትምህርት ቤታቸው በፖሊስ ተከቦ ነበር። ኤረምም ፖሊሶቹ ምርመራ ላይ ከሄዱ ስለሆነ ትምህርት ቤት ምንም አንሰራም ብለው ወደ አንድ ፔንሲዮን ይዘው ትሄዳለች። እዛም ልብሳቸውን እያወለቁ ሳለ የሻን እናት ደውላ ፖሊሶቹ እሱና ማርያን በሊሊ ሞት ምክንያት ሊያዋራቸው እንደሚፈልጉና ቶሎ እንዲመጡ ትነግራቸዋለች። ሻንም ተደናግጦ ቶሎ እንሂድ ሲላት ኤረም አንሄድም ብለው ለምን ሊሊ ከሞተች በኋላ ስለ እሷ ታስባለህ ትለዋለች። ይህም ጥያቄ ሻን ኤረምን በሊሊ ሞት ምክንያት እንዲጠረጥራት ያደርገዋል። ገለሻታል እንዴ ብሎ ሲጠይቃት ኤረም በጠርሙስ ጭንቅላቱን ብላ ሻንንም ትገለዋለች። ማርያምና ኤረምም ባደረጉት ነገር በጣም አዝነው ሽንት ቤት ውስጥ ሆነው ያለቅሳሉ። ትዕይንቱም ወደኋላ ወስዶን ማርያ መንታ እንደነበራትና መንትየዋ ፊቷ ላይ ችግር ስላለባት ግን ዳን ሳይወዳት ቀርቶ ያለ ኤሚ ፍቃድ እንደገደላት ያሳየናል። ይህችን መንታ ልጅ ኤረም እንደሆነችና አባቷ ባደረጋት ነገር በጣም ተናዳ እንደዚህ እንድትሆን እንዳደረጋት ይነግረናል። ከብዙ ሰዓታቶችም በኋላ ሰክራ ዳን ክሊኒክ ትሄዳለች። ዳንም እንድትረጋጋ ሊያደርጋት ቢሞክርም ማርያ እንደውም ልብሷን አውልቃ እርቃኗን ትሆናለች። ልብሷንም እንድትለብስ ቢያስጠነቅቃትም ኤረም አልለብስም ትለዋለች። ሰውነት የተበላሸ ቢሆን ትወደኛለህ ወይ ብላ ትጠይቀዋለች። ይህም ጥያቄ ዳን ላለመመለስ ቢሞክርም እንዲመልስ አስገድደው ምንም ብትሆን እንደሚወዳት ይመልስላታል። በዚህ ሰዓትም ኤረም ሳይታሰብ የዳንን ጉሮሮ በቢሏ ቁርጣ ትገለዋለች። የመጨረሻም ትንፋሹን ሲተነፍስም ለምን አልወደድከኝም ብላ ትጠይቀዋለች። እሱም ከሞተ በኋላ ኤረም ቢላዋን እያጸዳች ማርያን ፍለጋ መስታወቱ ስትመለከት ማርያ መስታወት ውስጥ የለችም። ወደ ቤት ተመልሳ እናቷ ጋር ስትተኛ ኤረምና ማርያ አንድ ሰውነት የሆኑ ያክል እንዲመስለን አድርጎ ታሪካችን ያልቃል።